አራንቺ ንጥፋሽ እናት። ቆይ ግን አንተ ልጅ ለምን ስራት አይኖርም? ምን አረኩ ያየሽ ይያርኝ አልኳት። ምን አረኩ ይለኛል እንዴ? ምን አረኳት በለኝ። እዚህ ቁጭ ብለህ ደንበኞችን እያባረርክብኝ ነው። ከሰርኩ ያየሽ ይጄ ማለት ምን ማለት ነው? አንተ በእናትህ ስራትህን ያዝን። ያሳፍሳለሁ። ለእግዚር ብዬ ነው እዚህ ተውኩ። ፌደራል ነው ያሰር። በእናትህ እኔ አትነጅሰኝ። እሺ፣ ያው ቻት ላይ ነኝ። 46 ምን ይመስላል? አይሻልም? ይካባት። ኧረ እባክህ አንተ አለ አይደል እንዴ ነው መንግስት ይላው። የኔ ቆንጆ ምን ልታዘዝ? ኮንዶም ስጠኝ። ማለት ኮንዶም ስጠኝ እኮ። ላንቺ ተሳስተሽ እንዳይሆን የእኔ እናት፣ ፊኛ ነው ኮንዶም ነው የምሰጥሽ። ኮንዶም ስጠኝ እኮ። ምን ይሰራልሻል? ወንዶች ራሱ እኮ ለመጠየቅ ፈርተው ጸጉራቸውን አሽቶ ተሽኮርሞ ምናምን እኮ ነው የሚጠይቀው። ሻይ ቅጠል አረግሽው እንዴ? ራሴን ለመጠበቅ ምንድን ነው ራስ ማከክ ምናምን የሚያስፈልግ እንዴ? ራስሽን ደግሞ ለመጠበቅ አክቲቪስት አለ፣ እግረኛ አለ፣ ታንከኛ አለ፣ አየር ወለድ አለ፣ እግር ወለድ አለ፣ ብዙ ነገር አለ። ምን ይሰራልሻል? አሁን በዚህ ነሽ። ቢገባ ኮንዶም ከዛም በላይ ነው። ቆይ ግን የሐኪም ማስረጃ ይዘሽ ነው? በእናት ቸኩላለሁ። ኮንዶም ስጠኝ። ይሰጥሻል፣ ይበርድልሻል። ምን አጨቃጨቅሽ? ዋጆ ችግር አለ እንዴ? አረ በእናት አባት፣ እዚህ ጋር ኮንዶም ስጠኝ ይለኛል። እሺ ምን ይሆንልሽ? ይሄኛው ይሆንልሽ፣ ይሄኛው ይሆንልሽ፣ ወይስ ሌላ ይምጣልሽ? ይቀያል። ይሄኛው በነገራችን ላይ ይሄኛውም እንደሆነ ታውቂያለሽ። ደንበኞቼ እንደነገሩኝ ከሆነ ራሱ አንቺ ሳደክም ራሱ በራሱ ጊዜ ራሱ ያደርግልሻል እንጂ አዛዩንክ ነገር አገርምሽም አዙ ይብላሽ። ይኸውልሽ እኛ በማታ ማተናል፣ እናንተ ግን በቀን ያጣፍጥልሽ እንጂ አንቺ እንደውም እሱ ባለ አስር አይደል? እናንተ ለአስር ብር ካርድ ነው እንዴ እንደዚህ አምስት ሆናችሁ እንደ አበባዬ ጨፋሪ መጣችሁት? ማለት ባለ አምስት ብር ካርድ ብትሞሉማ እንዳለ የሰፈሩ ነው እንደዚህ ቀበሌውን ሴት እንዳለ ሰብስባችሁ ነው የምትመጡት ማለት ነው። አይ እንደዛማ አንነጋገርም። እኔ እኮ አዝኝላችሁ ነው። እዛ ጋር ቅድም ቆማችሁ ታክሲ ስጠብቁ እኮ አይቼ አዝኝ ነው። ፒክ ልታደርገን እንደውም ብቻ እኔ አላምንም። ፒክማ እንዴ ከዘር ነው። ፒክ እንዴት አላረጋችሁ? ምን ችግር አለ? አንተ ቀልደኛ ነህ እናቴ። ባሳችን እንዳታመልጥ እኮ እኔ ዳው። የምን ባስ ነው? የት ነው የምትሄዱት አሁን? ወደ አቃቂ። አቃቂ እዚች እንዴ? ከፍያ አንዴ አታዳ አቃቂ ከፒያሳ አዝች አቃቂ እንዲህ በእግር እንደዚህ ተጠማዘ ውስጥ ለውስጥ አንሄድም። ደግሞ ክረምት ነው፣ በቆሏችን እየበላን አቃቂ ነው። ከዚች እዚች አልከው ገና ሳንደርስ እኮ በእጅ ራሱ ነካት። ምን ችግር አለው አንቺ? የግድ ቆይ ቪት ሲያሪስ ምናምን መሆን አለበት እንዴ? ተቀልደኛ ነህ በጣም አረዳኔ። ግን እኔ በጣም መገርሙ ማለት ነው። ይቅርታ ብራዘር። ሴቶች ስትባሉ ግን እኛ እናቃቸዋለን እኮ እንዴ እናቃቸዋለን እኮ እናንተ አራት እግር ጎማ አለው ከተባለ በምንም አይደል እንዴ የምትሄዱት? በጣም ቀልደኛ ነው። ስረ ይሄድ እንደፈረ እግዚአብሔር እንደማያውቃችሁ ታራ እናትና አባታችሁን ብትወዱ እኮ ራሱ እንደ ተናገረች እናትሽ እንዴ ያናቃችሁ እንዴ? ታርጋ ታያላችሁ እንዴ? የመንግስት ነው የግል ነው ምናምን ብላችሁ ታያላችሁ እንዴ? ታርጋና አናቃችሁም እንዴ? እንዲያን እንደዚህ አይደለም መኪና፣ እንደዚህ አምቡላንስ፣ በሽተኛ ያዘ አምቡላንስ፣ አምቡላንስ እንደዚህ እግዚአብሔርን እግዚአብሔርን አምቡላንስ፣ በሽተኛ ያዘ አምቡላንስ እንዲሁ እያለ ሴዱላ ሊፍት የምጠይቁ አይደላችሁ እንዴ? አረ በጣም እያስከፋህ ነው። አረ ይካረጋችኋለሁ፣ ችግር የለውም።
ብራዘር ሊስተር ነው መጣችሁ በግርሜ ለጤንነት የመጨረሻ አሪፍ ሰላም ነኝ በሰላም ነው አይ ግን ሳይግጥም ተቋቁራህብኛል አው ሳሞኑን ትንሽ ምናምን ሐሳብ ቢጤ ምናምን ነገር እኔ እኮ አንተን ፈልጌ እኮ ነው የመጣሁት በሰላም ነው እኔ እንዴ ጧት ሱቅ አልነበርኩ እንዴ ጧት ማይተኝል እንዴ ስራ ላይ ነበርኩ ወከባ ምናምን ስለነበረ ጠፋህብኝ ኩሽና አግባ አው ውስጥ ማልገባም እዚሁ ቁጭ ብዬ ነው ወይ ሱቅ ተጠብቃለሁ በቃ ወይ ካልገባ ሱቅ ተጠብቀኝና ስመጣና ወይ ሱቅ ግን ቶሎ ናሽ እሺ ሳራ ልጅ ይሰጠፈታል አብርሃም እና ሳራ ኳልቲያቸው ሌላ እኔ እናንተ ሌላ ብለከረኝ ወጭቶ ወይ ደም ይፍቅር መቀስ አቀጣለባሽ እስቲ ቡያ ያቀም ደንት ገለ ነው ዘንድ ነው አላ ማስክ ይደረግ አረ ሱቅ ክፍት ነው አትሞታ ባንዲ ንግባ ማከ አንተ እኮ አታብር አታብር እሺ ቶሎ እሺ ደው ደው አ
አንተ አለ እንደምን ታረጋለህ? አው ስትቆዩብኝ እኮ ነው ዞር ዞር ብዬ የመጣሁት። በቃ ጠብቀኝ ቆይ ሸኝቻት ልምጣ። እኮ አይ አብሬያችሁ ሊዳ እኔ አብረን ብንሄድ ይሻላል። እሺ ና። እሺ በቃ አሁን ደም ሰተናል ውጤት እስኪደርስ አባላዘር በሽታ ተመረመራለሁ። እኮ እኔ አውጥቼማም ዝም በል እና ታዲያ እኔ ላሳያችሁ። ይሄ እኮ ካርድ ክፍል ነው። በዚህ ጋር ነው የምንሄደው። በዚህ ጋር ነው ፊዳውን መንዳት። አታውራ አታውራ ሂድ ወደዛ። አግባ ምን አባቱ ነው? ጠዋት አይቻለሁ ልበል? አይ ተራላየሽ ግን ደስ አካባቢ ካመስት ነው ሜቢ ተሳስጄ ይሆናል ይቅርታ። አሃ አው ትነኩ ማረግሽና ቦታሽ ትንሻ አምታቶ ነው ለዛ ነው። እሺ ምን ልርዳችሁ? ምን ልርዳላችሁ? ምን ባክሽ ትሪ ስንታል ባለጌ ወንድሜ አያድርስ ነው አያድርስ ነው። ይህ ባለጌ ወንድሜ ያለ ኮንዶም ማለት ነው ያለ ኮንዶም። አረ ዝም በል አረብና ታታወርድኝ ዝም በል። እሺ ያለ ኮንዶም ከሴተኛ ዳሪ ከተኝቶ አሁን ደም ሰጠን። አሁን ያባራ ዘር በሽታ ላስመረምረው ነው የመጣሁት። ኦኬ እሺ ሰምን ባስቸግር ታፈስ። ኦኬ ልጅቷን ታውቃት ነበር ማለት ነው? እጮኛ ነበረች እንዴ? እሱ ኮን ይዟት የመጣው ነው እኮ ማቆ ነገር የለም። እና ምንም ሳታውቃት ነው ግንኙነት ያደረጋችሁት ማለት ነው? እሱ ይዟት የመጣው እኔ አንተ ሳገናኝህ እኔ ኮንዶም ልስጥሽ እሺ ልምጣ እንደዚህ ላስገባ ክፍል ውስጥና ኮንዶም አረ እንደዚህ አረ ይደረጋል አይደረግም እኮ አይደል እንዴ? እንደዚህ አይደረግም። ይንቅርታ አድርግልኝ አንተም ትክክል አልሰራም በእውነቱ። እንዴ ምን አጠፋው ዶክተር እንዴ? ፈነ ዝም በል ዝም በል ለፈነዳ ነው። አረ እባክህ እርዳኝ ምናምን ብሎኝ እኮ ነው የሰፈር ሴት መች ቀረሱ እኮ ሲመጡ እንደምትዩ 14 አመት አንተ ይው ዝም ብለህ አንተ ርቀኝ ወጣት አልቀረው እት የሽብር ጥታቸውና አዘኑበት ይሆን እንደዚህ ጣረ ቢተክስታይ ሊዶ ተጠርጣሩ ይው ታፈሰ ነው የሚባለው ስሙ በሽታውን አፍሶት ነው ተካርክር ባምቡሌ ኢቮሉሽን የሚባሉ አዲስ በሽታ መጥቷል አሉ። እሱን ሁላ አለበት አሁን ኤችአይቪ ደማ ሰተነው መጣታችን ቢሆንም ግን እንደዚህ መሆን አልነበረበትም። ትክክል አይደለም ያው ያለው ነገር። አንተ ግን ተረጋጋ ማለት በአብዛኛው ጊዜ ምናምን ሴቶች መሆን ማንኛውም በእነዚህ አይነት ስራ የሚሰሩ ሰዎች የህክምና ምክር ስለሚሰጣቸው ከኛ ይልቅ እንዲሁም እነሱም ወር ይጠናቀቃሉ እና ብዙ አትጨናነቅ ከመመረው በኋላ እንመራለች። አንቺም ያለ ኮንዶም ብልግና ነገር ታደርጋለሽ ዝም በል ማለት እንደዛ ለማለት አንቺ እንዲ እንዴ ባይኔ በብረቱ ነው የሰማሁሽ እኮ ባይኔ በብረቱ እኮ ነው የሰማሁሽ። እኔ ለማንኛውም ተመርምሬ ራሴን አውቃለሁ። እናንተስ ተመርምረህ ራስህን አውቃለህ? ለበስና ለበስኩ ዶክተር። እኔ ይኸውልሽ ከጋብቻ በፊት የሚደረግ ግብረ ስጋ ግንኙነት በፈጣሪም በሰውም ዘንድ ስለሚያስጠይቅ እንደዚህ አይነት ነገር አርግ ያላቅም። በዛ ላይ ደግሞ እኔ ድንግል ነኝ። አዎ ድንግል ታይ ጥሩ ነው። እሺ ቪዲዮው ትይዘና ከዛ አዎ ከዛ ይዘና ያው በሽታ እንዳለ ይታወቃል ግን እሺ ዶክተር ይያም ደሞ ወደ ራሳችን ጉዳይ ነው ባ ስለምን ጉዳይ ነው? ማን ነው ባገባሽ? በጣም ደስ ይላል። ዝም ብሎ መጋባት አለ እንዴ? አሃ አይ ዶክተርዬ ለካ ከጋብቻ በፊት ጅንጀና ምናምን ይቀድማል። እኔ ምን ተመቻወኩ ጠንደኛ ልጅና። አዎ በጣም ቀላል። ዶክተርዬ ስልክሽ ባላንስ አለው እንዴ? አዎ ቤተሰቦቹ ይጨነቃሉ። የዚህ ባለጌ ቤተሰቦች እንዳይጨነቁል ደውላቸው ይሁን። ኦኬ እሺ
ይጠራል። ቤተሰቦቹ አንተ ዘኪስ ውስጥ ነው እንደሉት? ምን ልመልስልሽ? ከፈለግሽ ቁጥሩን ምን ችግር አለው? ከፈለግሽ መልስልሽ። እኔ ደስ ስላልሽኝ እኮ ነው። እግዚአብሔር ቀልቤ በጣም ነው የወደደሽ። በጣም አርከበ ጋር የዘመና ቡና ብንጠጣ በጣም ነው ደስ የሚለው። እሺ አዎ፣ እሺ እሺ። መድኃኒዓለም እሺ ይበልሽ። አሜን። አግባ። ምን ትቅልሰልሳል? ናግባና ቁጭ በል። ሎተሪ ይወጣልኝ መቼ? ዶክተሮቹ ከሶስት ወር በኋላ ይለው፣ ከሶስት ወር በኋላ ድጋሚ ደም ትሰጥና ትመራመራለህ። አሁን ለአሁን ነጻ ነው። እሶ ውጤት ይዘን የመጣ አሁን አይደለም። የራሴ ነው። አረ የራሴ ነው። ይሄ እንትን አላውቅም እንዴ አንተ። እኮ ከሶስት ወር በኋላ ያለ የደም ምርመራውን ኤች አይቪ ምርመራውን ነው። የአባላ ዘሩን ደግሞ አሁን ጽፈልህና ሂደ ትመራለህ። በባህል መድኃኒት ሀገር በቀል በባህል መድኃኒት ይድናል። ለማንኛውም እጽፍለታለሁ፣ ምክንያቱም በዚህ ጊዜ እንደዚህ አይነት ነገር እትዬ ብርቄ ምስር አኝከው ለሊት ወፍ ሳይንጫጫ የተፉለታል። በቃ ይሻላል። ምንም ችግር የለም ዶክተር። የሚያሳስብ ነገር እኮ አይደለም። ምኑ ላይ ነው የሚተፉት? ታዲያ እኔ ላይ ይትፉልኝ እንዴ? እሱ ላይ ተፉልታል። ይሄ ሀገር በቀል ነው፣ በሽታው ሀገር በቀል ነው። ሜድ ኢን ኢትዮጵያ ሎካል ነው። አይ ቢሆንም ይጻፍለትና አንተ ተመርመር፣ እንደዛ ነው የሚሻለው። እናንተ ትንሽ ከቆየን ሀሳባችሁን መርመር ነው የምትይው? በቃ ስልኬ ሴቭ አድርገሽዋል አይደለ? እንደዋወላለን። በቃ ብር አምጣ እንጂ አንተ ያለ ብር መዳንም ፈልገ ብርም ፈልገ ምንድን ነው አንተ? እሺ እኮ እሰጥሃለሁ። ስንት እሺ ስንት ብር? ምን ያህል ብር ንገረኝ። ያለህን ፈትሽ ከራስህ ጋር ተበደር። ያለህን ማለት ስንት ብር ነው? ያለኝን ማሰጠው ማለት እኮ ምንም የለኝም እኮ። አዎ እፈልጋለሁ፣ እንዲሻለኝ እፈልጋለሁ። ያለህን አንጣ። እንዲህ ያለህን ለምን ትለኛለህ አንተ? ግን እኔ ወንድምህ አይደለሁ? እኔ አሁን ብታከም ምን አለበት? ምንድን ነው የምትታከመው? ምንድን ነው ይሄ ብር? ብር ነው። ምን ለአንተ ብር ነው ትላለህ? እባክህ ታዲያ ኪኪት ላምጣሽ? ይኸው ጨምራለሁ። አንተ እኔ እኮ አራት አይነት መድኃኒት እኮ ነው የማመጣልህ። አራት አይነት ቢሆንስ እኔ እሺ በቃ ይኸው ይኸው። እሺ እሺ ይኸው እሺ ይኸው። እንካ ቁጠሩ። ይኸው ይኸው በቃ እንካ። ደብዳባ ሰው ቆናት መድኃኒት ፈልገ ምንድን ነው ይሄ? እሺ ነዋ የሆነ ተበደርሲ ይኸውልህ ያለ እሺ እሺ ያለኝ ይሄ ነው ይሄ ነው በቃ ይሄ ይሄ አምስት ብር አየሁ አይደል? ይሄ ይሄ ነው ያለኝ። ከዚህ ውጭ የለኝም።
አይን ምን ያልዞርኩበታል ማጅላ ነው ኛር እንደንዲ ይሄ ራሱ አሁን ያመጣውል ከጅባትና ሜጫ ነው አንደኛ ተቆርጦ ያረፈን ይሻል እንዴ ይሄ ማር ነው ይሄ ጥቁር አዝሙድ ነው ይሄ አብሽኑን ምንድነው መሰለኝ ታረጋው እነዚህ ሁለቱን ከአንድ ሾርባ ማንኪያ አንድ ሾርባ ማንኪያ ከዚህ ጋር እንጨቅጨቀ ከተቀባው በኋላ አብሽኑን ተቀባውና ቁስሉ መነፍረቁ አይቀርም ያው ወሻላ ሊቆረጥ ይችላል እግዚአብሔር ከረዳ ይሄ ደግሞ የደቡብ ሱዳን ቅባት ነው ካብሹ በኋላ ነው የምትጠቀመው ይሄ ባህር ዛፍ ነው ማታ ማታ አንድ አንድ እግር በየቀኑ ትታጠና ተኛለ እግዚአብሔር ከረዳ ሞተ ልታድር ትችላለህ ያስቀዝን ይችላል ዳይፐር ጋር ይገጭ አለ አራሱ ቀ ዳይፐር ታረጋለ ከዛ በኋላ ያው ይመተኛት ነው እግዚአብሔር ከረዳ ልትሞት ይችላል ደርቀ እዛው አልጋ ላይ ልትሞት ይችላል ይሟርተኝ አታሟርትሽ ቆሺ ግን ከብሩ ላይ መልስ ይለው ይሞራቴ ሰፈር ይራውን ወደዚህ በዚህ በጠዋት ከንቅልፍ ይቀስቅሶ ድርዋት ተቀመ ጋሽ ድርብልች ደስ ይበል ደርሰናል ነው
እንግዲህ ሰው ይስፈልግ ፈራለው አይ አረቂ ነገር ይኖራል አረቂ ምን ሆነ ነው አረ በል እባክህ ና ንግባ አይኔ ነው ወይስ አንተ ነህ? አንተ መነጽሮት መነጽርሽ ነው መነጽርሽ ነው እህ መነጽርሽ ደፋር ይሄ ደግሞ አላወቅሽ መስታል ነው አረ እንደ ሰማለት ፈልግ ያለ ልመርሶ አንቺን እንደዛ ማፈልግ ያረለም ደሞ ልጅ የታባክ ነገኛት አንተ ናዚ መንገድ ላይ ስጋ ይሄ ልጅ የትም መንገድ ላይ ምትገን ቆቅ ያለች አረ እንደዛ ማለት ይቋረጥ ማ ወይኔ ሰርፕራይዝ አረኩሽ አይደለ? ሰርፕራይዝ? እኔ ሰርፕራይዝ አይደለም። ይሄም ፕሪዘርቭ ነው። ሃሺ ቀበሮ ናለ? እሺ። ደሞ ልስመኝ ታስባለ አታፍር? ወራዳ አሁን ካንተ ጋር አዚል ሙላፈት ሳይሆን የምጣውት የምጠይቀን ጥያቄዎች ቃል በቃል መልስልኝ ለኔ ብቻ አረ ፍቅር እኔም እንዳለ መልስልሻለሁ የምጠይቀኝ ነገር ምን ችግር አለው አትጣጣ ምንም ነገር ሳትዋሽን እውነቱን እንድትነግረኝ ፈልጋለሁ አረ እኔ መልስልሻለሁ መልሼ ደውላለሁ አረ ምንም አላዋሽሽም እኔ ከልጄ ጋራ ግንኙነት ፈጽማቸዋል እሱ ፈጽማቸዋል ምንም ግንኙነት የለንም ይሄው የእናቴ አባቴን አጥንቴን ሳይ እርግጠኛ ነህ እርግጠኛ ነኝ እኔ ምንም አልፈኝ ዝም በል አንተ አታፈም እንዴ እንግዲህ ብስታውራ እኔ አልዋሽም እንዴ ደምኑ ሻይዋሽ አንተ እስኪ ዝም በል አንተ አላውቀህም ምን ነው እንዴ አው ማን ይሙት አንተ ቤት ገብቶ በሰላም የሚመጣ ሰው አለና እንደሱ ምትለኝ እኔ የአብርሃም ቤት አር እንዴ ቤት እኔ ሰው ይገባል ይወጣል እኔ ምን ፈጽም እኔ ካንቺ ገላጥ ያንቺ ጠረን ነው የሚናፍቀኝ ራሱ መልሼ ደውላለሁ ቀበሮ ማዘው እንደምፈረደባት ለማንኛውም እሱ አይመለከተኝም እኔ አንተ ክብርን ጠብቅ አታፈር ምን ደግሞ እንደገና ልትነካከሽ ታስብ ቅሌታ አሁን ሰማኛል እኔ ካንተ ጋራ እዚህ እሰጣ ገባ ለጋገር ሳይሆን የመጣሁት ከዚህ በኋላ ልጅ ያጠገብም ሆነ እኔ ያጠገብ ዝር እንድትል አፈቅርልኝ እኔ እኮ በጣም አፈቅራታለሁ እኮ እኔ አፈቅራታለሁ አዎ አፈቅራታለሁ ያኔ ምን እንደሽ ነበር ያልከኝ አፈቅሻለሁ እትት ምና መስልኝ አለበት ጭራሽ ከዛም አልፈተር ተኮ ልጅ ልጅልኝ ብለኝ ነበር ላስታውሳ እንዴ ይሄን ነበር ይፈልካ ሌላም ጨበረኝ አይ ነው እዛን ሰይጣን አሳስቶኝ ነው እኮ ልጅ ልጅልኝ አልኩት እኔ መሃን ነኝ እኮ አልወድ እሱ ነው እኔ ካንተ ጋር አለ ሰላጋ ባውን ከዚህ ወዲያ ስለማልፈልገው አንተ ከራስ ጋር አስተውላለህ አሁን መጠይቅ ከዚህ በኋላ ከልጅ ጋራ በምንም መልኩ ግንኙነት እንዲኖር አልፈልግም ከሷም ሆነ ከኔ ጋራ ፍጹም እንድንገናኝ አልፈልግም ተግባባን እኔ ተግባብቻለሁ እኔ አንቺ ጋር እሺ ችግር የለም ከዶክተር ይጋ ግን ፍቅር ስለ እንዳጨርሰው አጠግቦ ብድስ ውድ ከራስሽ ጨርሻለሁ ሰላም ነው ያልፈለኩ ቦታ አለ እንዴ 37 ቁጥር አውቶቡስ እኮ ይዤ መጥቼ አጣው እንዴ ነህ እኔማ ደህና ነኝ አው ተሽሏል ሰላም ተሽሏል አይ እኔ ያለውማ ምን ትሆናለህ ማለት
እኔ ባልኖር ጨብጥን ይዘህ ነበር እንደዚህ መንገድ ለመንገድ የምትሽከረከረው። እሱማ ቃሉ አንተ እኮ ብዙ ነገር አድርገልኛል፣ ብዙ ፌቨር ሰርተልኛል። ግን እኔ ማመሰግነ መቼ እንደሆነ ታውቃለህ? ሙሉ በሙሉ መድኃኒት በቃ ይሻላል፣ ሙሉ ለሙሉ ይሻላል። ደግሞ አሁን እዚህ ጋር የባህላዊ ይለጥፋሉ፣ እዚህ ጋር ማስታወቂያ ይለጥፋልን የባህል መድኃኒት፣ እዛ ጋር ማስታወቂያ ይለጥፋልን የባህል መድኃኒት፣ እዛ እናንተ ሱቃም የባህል መድኃኒት። ታዲያ ምን ችግር አለ? ሁሉም ጋር እንለጥፋለን። ቢዝነስ እኮ ሁሉም አንተ ቀልዳለህ እንዴ? አሪፍ ቢዝነስ እኮ። አሁን አመጣጤ እንኳን እንትን 1-5 ሺህ ብር እንደሰጠኝ ነበረ። ማለት 5 ሺህ ብር ስትል አንተ ራሱ አታፍርም? እኔ ሱቄ ውስጥ ያለው ዕቃ ራሱ 5 ሺህ ብር ይሆናል? 5 ሺህ ስጠይቀኝ ማለት እንዴ? እኔ 5 ሺህ ብር ቢኖረኝ ባንኮክ ሄጄ አልታከምም ነበር? አረ በእናትህ ባንኮክ ሙት ሲይዛለ እንዲ አረ ባንኮክ አትበል በእናትህ። አሁን ዶክተር የሌቃ ልሄድ ነው በቃ። ባይሆን ኳላ ያለውን አንዱን ዜሮ አድርገው ቀንሰው እና 500 ብር ባይሆን 500 ብር እሰጣለሁ። እል ደግሞ ብሩን ማለት ነው 500 ብሩን ቶሎ ታመጣታል። እመልሳለሁ። ከቤት ኪራይ ላይ የሚመለስ ነው። ከቤት ኪራይ ስቀበል 5 ሺህ እሰጣለሁ። ምንድን ነው አንተ በቃ ዲኪኒ የሚገርም ሰሆነ እናትና ልጅ ምናምን አይደብርም? ምንድን ነው አንቺ ተነሳ ማለት ብዙ ጊዜ ካንቺ ጋር ስለማሳልፍ ካንቺ ጋር ስልክ ስለምደውል አይደል? በዛ የተነሳ ይጋፍሽ ቀራት ሆነ ነው ታዲያ እንዴ? አሁን እንዴ እናቶች እኮ ይቀናል። እኔ እናትማ አትቀናም። ስማንተ እኛ አንቀናም። ልጆቻችን ምን አይነት ቦታ እንደሚሉ ከማን ጋር እንደሚሉ ስለምናውቅ ነው የምንቆጣጠረው እንጂ ቀንተን አይደለም። አንተ እንዴ ቆንጆ ፋንትሽ ይህናትነትም እንዴ ከአንተ ጋር ምሳ እየበላሽ ነው። ባለፈው አክብራ ጠራችን። ስለዚህ ማ ያትቀና ጉንዳለው እሳቸው እሷማ ለነገር እኔ ጉሻ አልወድም። አሁን የጉሻ አትወድም ብላስ ምለባክ አንቺ እንደው ማዘረ ዶክተር ይሄን ክብረት ብለው ቤትሩ ምን ይመስሉታል? ባገባት ዶክተር እንደዚህ አይነት ቀልድ በእኛ ቤት ውስጥ የለም አለ ቆንጆ። ኧረ እኔ ድፍን ቢያሳል እንዳስ ብዬ ነው የማገባት። እኔ ችግር የለም ለዛ ሳይሆን ምን አንተ መሰለህ እንግዲህ ከተዋወቁት ገና ስጊዜያቸው አለ። ስለዚህ ማንነት ታውቆ ጸባይ ታይቶ ደጅ ጠርተ ከዛ በኋላ ነው ብዙ ታስተምርለ። ባህሪ በጣም ጥሩ ባህሪ ነው። ያው ዶክተር ባህሪ ታግባል ሻር ምን ያለ አንቺ ቀንት ታዛዥ ካራቴ አፉ ለተፈጥፈት ብትኝ ምፈጠፈጥልሽ ማሚም ደግሞ ታገኛለሽ ባህሪ ና አለ ፍቅር እንዴ የት ነው የምታየው? እሱ እንዴ
በቀን አስር ጊዜ ላይ ስለሱ ብታሉልኝ ባይኖማ ሳይቀር ኮንስታንት ምትነግረኝ መድኃኒዓለም እንደ ልጅ እኔ ሳቤል ሚስ አብረን ማደራችንን እኔ መድኃኒዓለም እንደዚህ በቀን ቢያቆመኝ እኔ አብረን ማደራችን አላስታውስም። እኔ ምንድን ነው አትናገሩኝ አትናገሩኝ እንደዚህ አይነት ነገር እንዴት ነው የማታስታውሱት? እኔ አላስታውስም። እንዴት ነው የማታስታውሱት? ጠጥተህ ነበር? መጠጥታ ነበር መሰለኝ። ጭራሽ ልጅን መጠጥ አስለመደልኝ ነበረ? አስለመድኳትም እሷን ያስለመደች። አንተ ቅሌታም የኔ ልጅ እንኳን መጠጥ ለስላሳ አልጠጣም። እሺ ደፋል ዘለሉ አረቄ አር እንደ የምጠጣው አረቄ ማስለመደህልኛል። እግዚአብሔር ይስጥህ። ጭራሽ ጨርካ ማሜ ኔ ወንድ ሂሳብ አውጣል። አቤት ዳራ ወደዛ እንትን በለው እንጂ አንቺ ተካፍላለ ብያት ተካፍላለ። አረ ተን በእግዚአብሔር ነኝ እግዚአብሔር ውስጥ ምንም መዳይት ይገባበት አንቺ ማን ያለ እስከ ዛሬ ስትበላት የነበረችዋን ገንዘብ በሙሉ ዛሬ በዚች ሰዓት ካክሰታት ተከፍላለ። እስከ ዛሬ በለው ሴትጣውት እንደዚህ ላቤ እንደዚህ ጠፋ አርግ ያረል እኔ ዝምብዬ በለው እንጂ ዝምብዬ በለው ዝምብዬ ጠጣው። አንቺ እንዴ ገና ለገና የተቋጠረ ምግብ አመጣው ብለሽ እንትን ትያለሽ እንዴ? ወሬውን አቁምና አሁን ልጅ መጣት ከፈለት ከፈለ ከሰበርሽ። እሺ እሺ እና የዚህን ምከፍ አልከፍልም የዚህ አልከፍልም አልከፍልም ስንት መጣገን? 500 ብር ነው። አመት ብር ወይ? ይሄን የመሰለ ጣፋጭ ምግብ 500 ብር ነው? ታመረሽ ነው በጣም። እኔ ልመሰገን ይገባዋል ይሄ ቤት። አራ በጣም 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 በስማ በስማ እኔ በኩሌ ጥቅር አድርጌ ነው የበላው። አይ ዋጆ እግዚአብሔር ይባርክልህ ገንዘብህን። እንዳታመሽ ይፍቀር።
እንዳሰሩ ስሚዳ አላስከፈልሽኝ እንዴ? 500 ብር እኮ ነው የከፈልኩት። አንተ ያመሃል እንዴ? ምንድን ነው የሚያመኝ? አና ወይ የባቡር የሚሆን ሳንቲም ስጪኝ እስኪ። 5 ሳንቲም አሰጠ። ምንድነው ሰው እንኳን ከዚህ ፒያሳ በግሩንት ይገባል በጅቡቲ ይገባል እንዴ? አቆሱ ዱሩና ስታጂ እንትን ይላል እንዴ? አንቺ አበቃ እንዳሰር ነው ሰኝ ነው ይሄ 5 ሳንቲም አሰጠ። ውስጥ ውስጥ ነው ይገባል እንዴ? ፍቅር አንቺ ነው ተጀመረ? አዎ ተጀመረ። ድሮ ፍቅረኛ ነው በግድ ተጀመረ። ይመችሽ። አንተ ደግሞ ለፈናት በጣም ጀማይካ
አረ ለስጨቆይ ጉዳይ ፈልጌ ነው። እኔ ካፌ ነኝ። ወይ በቃ ዘውና እሺ ያው አረ ለስጨና ልጅ እየመጣ ነው እንዴ? እሺ ተናፋራ የልጁ አባት እሱ ነው ልትይ ነው እንዴ? ያስጠራሽ ምንድነው? አይ ማን እንግዲህ ግራ ከባጥራው ነው የሚያልኩሽ። ልጅ እኮ ነው መንገድ ላይ ያገኘው። አይ ከቡ ኑሮ ሁሉ በቃ ዋቲያ ወተት የምን ወተት አመጣሽብኝ? ይሁን እዚህ ስነ ስርዓት ብትይዥ ይሻላል። ገብተሻል? ችግር አለብሽ እንዴ? አንቺ ከፈለግሽ ሰውዬውን በሽማግሌ ያስጠይቂው። እሺ አንቺ ቀደም እዛ ሰፈሩ ጥሪ ስትል አንቺ እንዴ ሰፈራችን እኮ ማለት ጥሪ የሚባልበት ሰፈር አለ። በዛ ላይ ዲፕሎማ ሰፈር ነው። እኛ እንኳን ከፍ ብለን የምናወራበት ሰፈር አይደል ማለት ነው። አንቺ ምን እንዴት ነው እያወራሽ ነበር? ታውቂያለሽ አይደል? የሆነ አንዳንዴ ስናወራ ብንነጋገር ይሻላል። እሺ ስሚማ፣ ከምርሽ ነው ብለሽ ነው የሚሰራት? ነው ቢዝራ እኮ ነው የሰራው። አረጋ ስራ ምንድነው? ስራ ምንድነው? ስራዬ ስም የለውም። እሺ ወደ ስራ ነው እንዴ? እና ስራ ነው የፈለጋችሁ? እና ታዲያ ምን እንደሆነ እና እናንተ ለስራ ፈልጋችሁ እዚህ እንደዚህ የጠራችሁ ለስራ ነው እንዴ? ታቁኛላችሁ? ያው ማለት አንቺ ያው በደንብ ታቁኛለህ። እኔ ማለት በቃ እኔ ቀበሮ ማለት ነው። ቀበሮ ማለት ከሞባይል ካርድ ጀምሮ እስከ ኒኩለር ማብለያ ድረስ ማሻሽ ሰው ነው። አፍጋኒስታን 6 ወር ታስር ያለው ባለፈው ነበር የታሰርኩት። ኡዝቤኪስታን፣ ካዛኪስታን ታስር ያለው እና በቃ በጣም ብዙ ማን ሰራው ስራ ምንም ነገር የለም። እግዚአብሔር ታሊያ ድረስ የምሰራ ሰው ነኝና እስኪ አሁን ምንድነው ምረዳችሁ ነገር ካለ ይኸውልህ። ቀብዬ ወይ ባለፈው ከአቅም በላይ በሆነ ጉዳይ ለሶስት ቀናት ከትምህርት ቤት ቀረችና የአስተማሪያችን እንዳጋጣሚ ሆኖ ፈተና ፈተነና ፈተና መለጣት እና ፈተና ካልተፈተነች ወይ ደግሞ አሳይመንቱን ካላስተካከለላት ዘንድሮ ምርቃት ላይ መልቃት እና ያው ከትምህርት ሚኒስቴር ጋር የተገናኘ ነው ማለት ነው። ነካካህም ቢያንስ ፈተናውን ድጋሜ እንዲፈትናት ወይ ደግሞ በሌላ አሳይመንት ውጤቷ እንዲቀይርላት ብለን የሐኪም ማስረጃ ልንሰጥ አስበናል። የሐኪም ማስረጃ እኮ ስለዚህ አለት አሁን እዚህ ጋር ቅድም አሁን ከትምህርት ሚኒስቴር ጋር አገናኛችሁኝ፣ አሁን ደግሞ ከጤና ጥበቃ ሚኒስቴር ጋር ማለት ነው። ከሁለት ሚኒስቴር መስተራቢ ጋር አገናኛችሁኝ ማለት ነው አይደል እንዴ? ወይ በእናት ይከፈላል እኮ ስሙ ይከፈላል። ያለ ክፍያ ነው። የእናቴ ልጅ ነሽ እንዴ አንቺ? ነው የምሰራልሽ። ስንት ስራ አብረን ሰርተን ይላል እኮ። ሰርተናል እኮ ግን አሁን ሁለት መስሪያ ቤት እኮ ነው አሁን የምሰራው እኮ። ሁለት የጤና ሚኒስቴር ጋር ማለት እኮ ነው አይደል እንዴ? ከወዳጆች ጋር ችግር የለውም ግን ያው ክፍያ ትከፍላለች እንዴ? በቃ ካፈ። እሺ ለስንት ቀን ነው የፈለጋችሁት? የሶስት ቀን። አረ ችግር የለም። የሶስት ቀን ከሆነ ችግር የለም። እኛ ማንወጣው ዳገት አለ እንዴ? አንቺ ካቡሉላ ወጥተናል እኮ አፍጋኒስታን ካቡል አንዳገት ወጥተናል እንኳን ልጅ አንተ ነው የምትል መስሉኝ ፈርቼኩኝ። እኔ እንዲዛ ከዛ ስመጣ እኮ ልጅ አንተ ነው የምትል መስሉኝ እኮ ፈርቼኩ ነበረ። አረ አዎ እግዚአብሔር እንዴ! እኔ አጫጫው ቅድም ብትይው አንቺ አምቡላንስ አይጮህም ምን በሷ እግዚአብሔር አምቡላንስ በቃ ፓም ፓም በቃ ምንም ታጣ ሰላም ነው። Thank you.
ተሳሻር አጭብሬው እንደምን ሳረፍታች ነበር አረሁንም ሳፈታ ያ ይገርም ሽቃኒ አንቺ ጋር ለምታት እኮ በጣም ስታድፍ ኳሊቲና ረስቻለሁ በጣም ከቤት አው ነው ካራዳ ታክሲ ይነበረ ከዛ ዲዮስ ገባ በብሩ ይል አለ ተመለስ ወደ ቤት ማከፈልከ አንተ ማየት እንዴ ስለነበረ ምን ችግር አልነበረው ምን ማመጣጥ ያንቺን ጻ ለመጋበዝ ነበር ከዛሬ ነው እንደውም ሳምጣቶሽ ደጅ ደጅ መብላት ምናምን ስንጀምር እኮ የሆነ ለሰርጋችን ምናምን መቆጠብ ያስፈልገናል አይደል ደጅ ደጅ ስንበላ መቆጠብ ምናምን አስፈላጊ ነው እኔ ብሎ ግን ቆይ ምንድነው ሲአኪሞቹም እንዳለ ካፍቴሪያ ምናምን ያላችሁት ግማሻችሁ ካፍቴሪያ ግማሻችሁ ስብሰባ ግማሻችሁ ከዶክተር አብይ ጋር ምናምን ነው አሁን ሰዓት የመቀየሪያ ስለሆነ ተረኛ ኪሞች አሉ እኛ ደግሞ መሰራችን መተንሸ ሆናለን እንዴ ዶክተር የምትለው ነገር ተዋሉልኝ አላማም ብዬ ልፋሽ እኔ ዶክተር አንቺ ለእኔ እኮ ዶክተር ይኮች ዶክተር የቤ ካልተረሽ እኔ እኮ በህዝብ ኦፊሰር የተመረሰ እንዳልጠራሽ እያወሳሰብሽ ነው አይደል እንደ እግዚአብሔር ዶክተር የሽ ህዝብ ኦፊሰር ምን ያደርግልኛል ለነገሩ እኔ ፍቅር ካልከኝ በቃኛ ማንኛውም አሁን አራ ምንም ችግር የለም የሚያስፈልግ ነገር የለም ማለት የሆነ ማግዘሽ ነገር አለ አይ ምንም ታግዘኝ ነገር የለም አመሰግናለሁ እንትን በቃ ካልሆነ ወይ ላስቸግርሻ በምን ማለት ያው ዶክተር እንዳትሰማ ብቻ ማለት መሰልሽ አንድ እህት አለችኝ እና ትንሽ በቤተሰብ ጉዳይ ምክንያት ሶስት ቀን ትምህርት ቤት አልሄደችም ነበርና የዛኔ ፈተና መለጣት እና አሁን አስተማሪው ደግሞ የህክምና ማስረጃ አምጪ ምናምን አላት እና የህክምና ማስረጃ ፈልጌ ማለት ዶክተር እንዳትሰማ እና ዶክተር እንዳታውቅ ለምፈለግ ማለት መሰለሽ ያው ዶክተር ትምህርት ላይ ያላትን አቋም ታውቂዋለሽ አይደል ደግሞ በዛ ላይ ደግሞ የሆነ ከጋብቻ በፊት ደግሞ ምንም ነገር ማስቸገር ምናምን አልፈለግኩም ለዛ ብዬ ነበረ እንዴ ፍቅረኛ ሆነ እንዴ ግን በቃ ይህን ሚስጥር የምታውቂው አንቺ ብቻ ነሽ ስራ ቤት ውስጥ ምናምን ማንም አያውቅም አንቺ ብቻ ነሽ የምታውቂው እና መቼ ልትጋባ አሰባችሁ ግን ማለት እዚህ ሆስፒታል ውስጥ አንቺ ብቻ ነሽ የምታውቂው ማንም አያውቅም ደግሞ ያው ሳይንች ደግሞ የሚስጥር ጠባቂ ትመስያለሽ የጨዋ ልጅ ጨዋ ሚስጥር ጠባቂ ነው የምትመስለው እና ለዛ ነው እና መቼ ልትጋባ አሰባችሁ አሁን ጋብቻማ ሆነ ከሰሞኑ ነው የምንጋባው ከሰሞኑ ነው የምንጋባው ግን እንዳትቀር እንዴ እንዴት ቀራለሁ ሰርግ አለም እንዴ ደግሞ ሰርግ በጣም ነው የምወደው ማርያም በቃ እንዳትቀር ያው ለነገሩ በዶክተር አማካኝነትም ጥሪ ካርድ ደርስሻል ብቻ አንቺ እንዳትቀር እና ህክምና ማስረጃውን እንዴ ቀላል ሰጠሉ በጣም አስማት ማስረጃለሽ
የሚያሳስብ ነገር የለም አለ። ይሄ ጨርሻል ምን ይታለ እኔ ነኝ ይታለ ታል ጨርሼ የመጣሁት ይሄን ህክምና ማስረጃ እኮ ከማምጣት እኮ ልሽ እንዴ የኩላሊት ማጠቢያ ዳሌስ ሳላርስ ማሽኑ ማምጣት እኮ ነው የሚቀለው። እንዴ ገብቼ እንደመጣው እንዳትጠይቂ በላውን እኔ ምን ልቀራ ለዛ እንደ ላመናጨኩበት ምን እንደምቀጣ ብቻ ነገረኝ። አረ ደስ ያለሽን ተቀጭ ምን ችግር የለውም። እሱማ ወደሽ አትለኝ ትቀጭ አትለኝ አቆ ደሽ ትቀጭ ይለኝ ትንሽ ስራ ቦታ ሆኜ ነው። አራ ችግር የለም መጣው አራ መጣውን ነው መጣው ወይ ባጃጅ ይዛለሁ ወይ ባቡር ይዛለሁ ምንም ችግር የለውም። አንተ አፍ እንደዛ ነዘኝ መጣው በቃ አሁን ስቱዲዮን ልቀቅልኝ። በቃ ስቱዲዮ ከለቀቅልኝ በኋላ መጣው በቃ
ዌልካም ቱ ስኩቲንግ ስቱዲዮ። ምን ልርዳሽ? ትናንትና ማታ ደውዬልህ ነበር። አሁን ብዙ ጊዜ እኔ ቢዚ ስለምሆን አላስታውስም። እንደውም በሰው ሰው ነው የደወልኩት ያገኘሁት እና ሙዚቃ ልሰራ ፈልጌ ሰዎች ናቸው ወላንተ ነው። አማታ የደወልሽ ልጅ ነሽ እንዴ? ኖ ጠዋት አራት ተካው ነው ደወልኩት። ቴነ ኩሎክ አዎ አስታወስከኝ አይደል? አስታወስሽ። ዌልካም ቱ ስፑትኒክ ስቱዲዮ። ቴንክ ዩ ሶ ማች። ዌልካም ምን ማለት አረጋም? ያው ቢዚው እንግዲህ አሪፍ ነው፣ ይዘፈናል፣ ዘፋኞች አሉ። መስፈን ፈልግሽ ነው አይደል? ኦኬ ቴንክ ዩ በጣም ደስ ነው የሚለው። አንደኛ ወጣት ነሽ ደስ ይላል። ኦኬ አድራሻ እንዴት አገኘሽ? አድራሻ እንዴ በሰውሰው ነው ያገኘው፣ ግን በጣም ብዙ ለፈው ታውረዳለው ምናምን እንዴት መዝምዝ ምናምን ብቻ በጣም ብዙ ለፈው ብቻ ስራ ይበዛል። እኛ ጋር ትንሽ አልበሞች እየሰራው ነበር እና ኤድ ሺረን ጋር እየሰራው ነበር። ኤድ ሺረን እዚህ ነበር? እዚህ ነበር። አሁን የቃምን ነበር ከሱ ወጥቶ የምር እንዴት እንደምወደው እኮ ማን ኤድ ሺረን ነው? ኤድ ማን ሺረን? የአለን ሺረን ወንድም እኮ ታውቂዋለሽ። አረ አለን ሺረን ሺረና አለን ሺረን አለን ሽረንም እዚህ ነበረ። ያው እንደውም ስመጣ አገናኝሻለሁ። አንቺ ጎበዝ ምናምን ከሆንሽ አሁን አልበም የሰራሁለት ነው ኳየርነት ምናምን ከሱ ጋር ትሰሪያለሽ። ማኒ የምር ነው አግኝቶ ነው እንዴ? እንዴት እንደምወደው ሽረን ጸባዩ ምናምን ምርጥ ልጅ፣ ምርጥ የሚገርም ጸባይ፣ እዛ ላይ ደግ ነው የምር። ምን አይነት ሙዚቃ መስራት ነው ያሰብሽው? እኔ እንኳን እንግሊዘኛ ነው ያሰብኩት፣ ግን ያው ወደዚህ የላኩኝ ጓደኞቼ እሱ ጋር በጣም ብዙ አይዲያዎች አሉ፣ ብዙ ሀሳቦች አሉ፣ እሱ ይረዳሻል ብለውኝ ነው የመጣሁት። እና ትረዳኛለህ አይደል? ስላልኝ ይገርምሽ ደግሞ ስቱዲያችን አሁን ነጻ በሆነበት ሰዓት የመጣሽው እና ችግር የለውም። ሲመጣ ግን ታገናኘኛለህ በእናትህ? ያው እንደውም ሲመጣ አገናኝሻለሁ። አንቺ ጎበዝ ምናምን ከሆንሽ አሁን አልበም እየሰራሁለት ነው ኳየርነት ምናምን ከሱ ጋር ትሰሪያለሽ። የምር ነው? ኦ ማይ ጋድ የምር ነው? ዲያግንቶ ነው እንዴ? ፈጣን ነው። እሺ ማመሰግነው የምር ቴንክ ዩ። እንዴት ነው ምን አይነት ሙዚቃ መስራት ነው ያሰብሽው? እኔ እንኳን የፈለኩት እንግሊዘኛ ነው፣ ግን ሀገሬ ነው እወዳታለሁ። የሀገሩ ማን ይጠላል? አንቺ በእናትሽ፣ እኔ እኮ ከሞቀ አውሮፓ ሀገር እኮ ሀገሬን ብዬ ነው ጥዬ መጣሁት እኮ። አውሮፓ ነበርክ? ጃማይካ ማለት ነው። እንትን ታውቂያለሽ? ረጅም ዓመት አፍጋን ስቱዲዮ ስር ሰርተ አፍጋን ነው አፍጋን ስቱዲዮ። ምን እንጃ ስሙ ግን አዲስ አልሆንብኝ። አፍጋን ማለት የቡማርሊ ቤተሰብ ስቱዲዮ ነው። እና ቡማርሊ ቡማርሊ አብሮ መብላት መጠጣት እኮ ከንቱ ነው። አብረን በልተን ጠጥተን ዘለጃው ምግብ ቤት ማለት ነው። በልተን ጠጥተን ስንወጣ መኪና ሲኖ ትራክ ወይኔ ታሞ አይደል እንደ ሞተው። አብረን በልተን እኮ እንደዚህ በልተን ጠጥተን እንደዚህ ስንወጣ ማለት ነው ዘለጃው ምግብ ቤት መኪና ፈፍ አድርጎ። ይቅርታ እሺ፣ ወደ ኋላ መለስኳ። አይም ሶሪ በእናትህ ይቅርታ። ችግር የለውም። አሁን እስኪ ወደ ስራችን እንመለስ እና ለኤሚ አላዲን የሰራሁት ስራ ነበር። ኤሚ አላዲን እዚህ ነበረች እንዳትለኝ። የምር ነው? ኤሚ አላዲን እና ለእሷ አንድ የሰራሁላት ስራ ነበር። እና አንቺ ወጣት ነሽ፣ ጀማሪ ነሽ፣ መበረታታት አለብሽ አይደለ? ግን አሁን ለኤሚ አላዲን የምጠይቀውን ብር ለአንቺ መጠየቅ ትንሽ ይወደድብሻል። ማለት በጣም ውድ ነው እንዴ? በኤሚ አላዲን አይ ነው የኔ ሞች የሚሸፍንልኝ አጎቴ ነው። አጎቴ አሁን ስቴት ነው ያለው ማለት ነው። ከልጅነቴ ጀምሮ በቃ የሚገርም ታለንት አለሽ ያበረታታኛል ምናምን እና የሆነ በትምህርት ጥሩ ውጤት ካመጣው ሙዚቃ ፕሮዲውሰር የሚያደርግልኝ እሱ ነበር እና ሙሉ ወጪን ከቨር የሚያደርግልኝ እሱ ነው ማለት ነው። ቆይ ግን ማለት እሺ፣ አስጨነቅሽኝ እኮ። አጎትሽ አቅም አላቸው? እሱማ ያለው ከነ ክሊፑ ማለት ነው፣ ከነ ክሊፑ 100,000 ብር ነው ያለኝ። እሱን እንደምንም እንደምንም አብቃቅተን ብንሰራው ደስ ይለኛል። ስንት ሺህ ብር? 100,000 ብር። 100,000 ብር? 100,000 ብር? 100,000 ብር? አቀናባሪ ይመስል
ኤርትራ ነው ሆኖ ኢትዮጵያ ነው የሶማሌ ብር አረ ኢትዮጵያ ነው ተናለ በባዶ ዲጣራ ሳሙን እየሰራ ጫራ አስተው ነው በባዶ ድሻይ ቡና ሳለልሽ አረ ችግር የለውም እኔ አሁን ቅርብ ሰዓት ነው ሰርኩት ወዛለ ከሰራ ከቤት ሱጣ ኢቴም እየተሰበረ ተሰበረ ተሰበረ ብቻ ነበር እሺ ብርከሽ ስንት ልስጥ አንድ ለርድ ዳላ ወይ በኢትዮጵያ ብር ነው ያለኝ ኢትዮጵያ ችግር የለውም ስለዚህ አሁን ስራ መጀመር አለብን ማለት ነው አዎ እኔም ቶሎ እንድጨርስልኝ ነው የምፈልገው ግፋቢሩ አንድ ዊክ ምናምን ይፈጃል እንዴ አይፈጅም ያቺ አንቺ ብርታት ነው የሚጠይቀው ችግር የለውም አንድ ወር ባልሞላ ጊዜ ውስጥ ማለት አንድ ሳምንት ባልሞላ ጊዜ ውስጥ ፊክስ እናረው አው ግን ምን ተመሰልሽ አሁን ስራውን ያላጠፍ ለባለሙያዎች ምናምን ቀብድ ምናምን ያስፈልጋል ለካሜራማን አለ ኤዲተር አለ ዳይሬክተር እንቀጥራለን እንዴ ካኔ ግጥምና ዜማ ነው ተመረሽ አው እኔም በጣም ነው ደስ የሚለኝ ቶሎ ቢጨረስልኝ ምን ችግር የለውም አንደኛ ጀማሪ ነሽ ወጣት ነሽ ቆንጆ ነሽ ስለዚህ ሙያዬም ግዴታዬም ብቻ አላረለ ሙያዬ ግዴታዬ ስለዚህ ምን አደርጋለሁ እናንተ እንደናንተ አይነቱ እንደዚህ የሚመጣ አዲስ ዘፋኝ አበረታታት አለብኝ በጣም ነው ማመሰግነው ደሞ እኔ ነኝ እድለኛው ይላንተ እኮ ይሰራው ከነ ቦብ ጋር ከነ ኤሚ ጋር ከነ ኤዲ ጋር እንዴ በጣም እድለኛ ነኝ ይሄን ሁሉ ይሰራላችሁ ሰው እኮ ነው የኔንም ዝቀል ሰራልኝ ነው ማለት ነው እንዴት ነው ገንዘቡ ቅርብ ነው ያለው ለአረ ቅርብ ነው ለኤሚ አላድን ይሰራውት ዘፈን አለ ጆኒ ቦይ የሚለው አዎ ጆኒ ቦይ ነው እሱን በአማርኛ ተረጉምሻለሁ መሃል ላይ እንግሊዝኛ ጣል እናረጋለን አሪፍ ግድ ያለ አደገኛ ሙዚቃ ነው የምንሰራው እንዴ በጣም ነው አመሰግናለሁ የምር ቴንክ ዩ ከመሳ በፊት አንድ ቮካል ነገር እንሞክራለን በጣም ነው ደስ የሚለኝ እንደውም ከጨረስን በኋላ እኔ ነኝ እሺ መሳ መጋብዝ ሩሮሽን ትረጊስ አንድ እሱ አይደለም አሪፍ ነው አሪፍ ነው ግን በደንብ እንትበል አሪፍ ነው ላ ላ ላ ላ ህዋስትና አፍቀኝ እሺ አንዴ ድገምልኝ አንዴ ብቻ ከዛለው አንዴ ስራ ወደ ስራችን ወደ ስራችን እሺ ወደ እንትናችን ከማለ ወደ ስራችን Where is my Johnny? Yeterebin Johannes. እስኪ ደጋግሚ እየደጋግምሽ አሪፍ በጣም perfect በጣም perfect. Where is my Johnny? Yeterebin Johnny. Where is my Johnny? Yeterebin Johnny. Perfect በቃ በጣም perfect. ወደርካ ቆንጆዬ ችሎታ ነው ያለሽ? እስኪ ጓደኞቼ እኮ እንኳን ሊሰሙን ቀርቶ ማለት ነው እንዴ ቆይ ዞር ብሎ እንኳን አያዩኝም እኮ አያጆ አረ ከፋታቸው ይሄን መሰለ ድምጽ እንዳለኝ ግን ንገራቸው እሺ እዚህ ያገር ሰው እኮ መቀኛ እኮ ነው በጣም ከባድ ችግር አለበት ይሄን መሰለ ድምጽ ይዘሽ እስካሁን መቀመጥሽ ራሱ እውነት እኔ ራሴ ቤት ድረስ መጥቼ ባገኝሽውላ ደስ ይነበር የሚለኝ እንኳን እኔ ጋር ልትመጪ አ ምንም ማለት ዩ ዌልካም በጣም ደስ ያለኝ ዛሬ መጀመር ይችላል ማለት ነው አሁን መጀመር ይችላል ቀብድ ካመጣሽ ምክንያቱም ለባለሙያዎች አሉ ክሊፑን ለሚሰሩ ማለት ነው ለካሜራማን ለኤዲተር ለነሱ ፍራንክ ያስፈልጋል ለሚገዙ ቃዎች አሉ ገራሚ ባለሙያዎች አሉ ስለዚህ ቀብዳ ካመጣሽ አሁን መጀመር እንችላለን ለከናረ አሁን ገዘውን እጂ ይመጣሉ እሺ በእናትህ የዝም እንዳትሄድ አሁን እጂ ይመጣሉ አልሄድም እሺ በቃ የዝም እንዳትሄድ በቃ ችግር Thank you.
Thank you.
ይኸውልሽ ቀድም እንደነገርኩሽ ታዋቂ ሙዚቃዎች የሚሰራ ግጥምና ዜማ የሚሰጣቸው ክሊፖችን የሚሰራ ታዋቂና ዝነኛ ሰው እኮ ነው። ቴዲ ኢንተርናሽናል ኢንተርናሽናል ስቱዲዮ አለ። አዎ ሙዚቀኛ። አዎ ቴዲ ትልቅ ስቱዲዮ ነው ያለው። አሁን እሱ ቴዲ ታዋለሽ። አዎ እሱ እውነት ታውቃት አክስቴ ናት። ብሩን የምትሰጠኝ እሷ ናት። ሰላም በለኝ እንጂ። ሰላም ቀበሮ እባላለሁ። እኔ ደግሞ አስቴር እባላለሁ። ኢንተርናሽናል ስቱዲዮ አለኝ። ሚክሲንግ እሰራለሁ፣ ግጥምና ዜማ። የሚጡ አክስት፣ የቃል ኪዳን እናት። ስራዬ ደግሞ አጭበርባሪ ወንዶችን አፍርድሜ ማስጋት፣ አፍርድሜ ማስበላት። አተውሻ ነው ከኔና ከቤተሰቤ ላይ መውረድ ያቃተ ውረድ። እንዴት ይዘምን ይወርሽ ነው? ትተዋወቃላችሁ እንዴ ከዚህ በፊት? በደንብ እንተዋወቃለን። ቀደም ያለ ቆንጆቱ ያለን አይደል? እንዴት ይዘምን ይወርሽ ነው? ታዋቂ ሰው እኮ ነው እንዴ አንተ።